ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? በአርቲስት ሄለን በድሉ አካባቢ የሐሰት ዜና እየተሰራጨ ይገኛልና ይህ የሐሰት ዜናም አርቲስት ሄለን በድሉ አሲድ ተደፍቶባት ቤተል ሆስፒታል ተኝታለች በሚል የተደረጀና በአንድ ጊዜ በተለያዩ ሶሻል ሚዲያዎችን ያጥለቀለቀ የተቀነባበረ የሚመስል እስካሁን በፊት ይደርስባት ከነበረው አይነት የስም ማጥፋት ዘመቻ ጋር የበጣም የተለቀና ምንም እንኳን እንደዚህ አይነት የስም ማጥፋት ዘመቻ በርሷም ይሁን በሌሎች ታዋቂ ሰዎች ቢደርስም ይሄኛው ግን ብዙ ሰዎች እንዲያምኑ ያረገ ሆኖ ተገኝቶ ብዙ ሰዎችን አደናግጧል። በተለይ ቤተሰቦቿንም እንዲሁም ደግሞ የሷ ማድናቂዎችና ተከታዮቿም ደንግጠው ይሄ ጉዳይ እንዴት ነው ብለው ነበር። ሄለንም እንግዲህ በኢትዮ ኒውስ በኩል ባወጣችው መረጃ መሰረት ብዙም ባያስገርማትም በዚህ ሐሰት ዜና የተደናገጡ ቤተሰቦቿና አድናቂዎቿና መላው ኢትዮጵያውያንን ህዝብ ደህና መሆኗን ገልጻለች። እንዲሁም ለጌጡ ተመስከንም ደውሎላት ሐሰት ነው ብላ መናገሯንም አውጥቷል። የሁለት ልጆች እናት የሆነችው ሄለን በድሉ እጅግ በጣም ተቀባይነት ካላቸውና በህዝብ ዘንድ በጣም ከሚወደዱ አርቲስቶች መካከለ አንዷ ነች። ሄለን በድሉ አሁን ዋናው ጥያቄ ለምንድን ነው እንደዚህ አይነት ነገሮች ብዙ ሰዎች ላይክ እና ሼር ለማግኘት ነው እነዚህ ነገሮች የሚደረጉት? የውሸት ዜና ሰው ስለሚስብ ላይክ ያረጋል ወይ ኮሜንት ያረጋል? ያ ግን ራሱን የቻለ ጥቅም አለው ወይ? እነቱን ለመናገር አንድ ሰው አንድ የሆነ አካል ውሸት ከዋሸ በኋላ ተመልሶ ማቼም ማንንም የሚያዳምጠው የለም። አንዴ ነው ዋሽቶ የሚጠፋው ማለት ነው። ታዲያ ይሄ ነገር ላይክ ለማግኘትና ሼር ለማግኘት ወይ ደሞ ብዙዎች እንደሚሉ ገንዘብ ለማግኘትም አይደለም። የውሸት ዜና ሰርቶ የሚያገኘው ገንዘብ ያንን ሰውም ያንን በዩቲዩብ ቻናል ከሆነም ቻናል ተጠያቂ ሊያረጋቸው ሊያስከስሳቸው ቪዲዮአቸው በሐሰት ዜና ሰራጩ ተብሎ ሊያስከስሳቸው የሚችልበት ሁኔታ አለና ምክንያቱ ምንድነው? እነተኛ ምክንያቱ ምንድነው የሚለው ነው አሁን ትልቅ አነጋጋሪ ነገር መሆን ያለበት። ለምን እንግዲህኛም እዚሁ ዩቲዩብ ቢዝነስ ውስጥ ነው ያለነው፣ የዩቲዩብ ዜናዎችን ነው ምንሰራው። እንደዛም ሆኖ ግን በተቻለን መጠን ትክክለኛ ዜና ዜና ለማቅረብ ነው ጥረታችን ሁሉ ጊዜ። ምክንያቱም ከሰማችን አንዴ ከጠፋ የአንድ ዩቲዩብ ቻናልም ይሁን ታማኝ ሆነ የፌስቡክ ፔጅ መረጃን የሚያቀብል የፌስቡክ ፔጅ ስሙ ከጠፋ ስሙ ጠፋን። ከዛ በኋላ መነሳትም አንሰራራትም አይችልም። ሁሉም ሰው ይሄንን አትመኑት ይሄንን አትስሙት አታዳምጡት ወደሚል አካሄድ ነው የሚከደውና ይሄ ነገር እንግዲህ ውስጥ ባለ ሰው የሚሰራ ሴራ ሸር ነው። እነት ለማስደንገጥና እነዛን ሰዎች ለማሸበር የሚደረግ ነገር ነው። ከዛ ውጪ ምን ሊሆን ይችላል? ለምን ገንዘብ የሚገኝበት አይነት ነገርም መስሏል ታየንም። ብዙ ጊዜ እነዚህ ነገሮች ፌስቡክ ላይ ነው የሚወጡት። ፌስቡክ ላይ እንግዲህ በጣም ጥቂት ሀገሮች ካልሆኑ በስተቀር ከኢትዮጵያ ከመሰሉ ሀገሮች በሚወጡ ቪዲዮዎች ገንዘብ መስራት አይቻልም ፌስቡክ ላይ እስካሁን ባለው አሰራር ማለት ነውና ኡነተኛ ጥቅሙን ግልጽ አይደለም። ኡነቱን ለማናገር ወይ የሷ ራሷ የራሷ ጠላት የሆነ ሰው በሰቦን ማይወድ እሷም ማይወድ ማስደንገጥ የሚፈልግ ሰው ካልሆነ በስተቀር እንዲሁ ዝም ብሎ አንዱ ተነስተው የውሸት ዜና አሰራጭቶ ገንዘብ ለመከፈል ወይ ላይክ እና ሼር ለማግኘት ያረጋል ለማለት ይከብደናል። ሌላው አንድ ቁም ነገር እዚ ላይ ማከል የሚያስፈልገው ነገር ምንድነው? እነዚህ ሰዎች በተለይ ታዋቂ አርቲስቶች ፌስቡክን የመሸሽ ነገር አላቸው። ፌስቡክ የለኝም ሲሉ ይስማሉና እንግዲህ እግዚአብሔር ልቦናውን ይስጣው ለሚጽፋው ሰውና እኔ ምንም አይነት የፌስቡክ ገጽ የለኝም። በጣም ብዙ በስሜ ተከፈቱ የፌስቡክ ገጾች አሉ፣ ወደ 27 ይደርሳሉ። ያለው ከ300 ምናምን ሺህ በላይ ተከታይ ያለው አንድ ፔጅ አለ። በጣም ከሃይማኖት ከሃይማኖት ዘር ከዘር የሚያጋጭ ብዙ ጽሁፎች የሚጽፍ አካል አለ። እንዴት ማስቆም እንደሚቻል አላቅም። ያው የተቻለኝን በግሌም ጥረት እያረኩ ነው፣ ከሌሎችም አካላቶች ጋር ጥረት እያረኩ ነው። በዚህ አጋጣሚ ማስተላለፍ የምፈልገው ምንም አይነት የፌስቡክ ፔጅ የለኝም። እኔ የኢንስታግራም ተጠቃሚ ነኝ።
ሄለን በድሉ ፎሪ ለሚለው ነው የኔ ፔጅ Facebook መኖር ማለት ግዴታ Facebook ያለው ሁሉ መንግስት ይተቻል ወይ ደሞ አክቲቪስት ነው ማለት አይደለም። Facebook እንግዲህ የዛሬ 78 አመት እኮ ሁሉም ሰው እንደውም Facebook አለ ወይ የተባለ የሚጠየቅበት ጊዜ ነበር የዛን ዘመን እንደምናስተውሰው ሁላችንም ትዝ እንደሚለንና አሁን ባለው ያው በተለይ Facebook ላይ በፖለቲካ በኩል ባሉ መቆራቀሶች ብዙ ሰው ይሆነ Facebook ላይ ትንሽ ዳተኝነት አለው Facebook አለኝ የለኝም የሚለው ነገርና አሁን ያ አይደለም አንድ በተለይ እነዚህ ትልልቅ አርቲስቶች ብራንዳቸውን ስማቸውን ራሳቸውን ሊያገኙ የሚችሉበት አንድ የሶሻል ፕላትፎርም ነው ሌላ ምንም ማለት አይደለም Facebook እና እንደዚህ በደንብ ራሳቸውን አሳውቀው ሁሉም ሰው ሊያቆም ይችላል በደንብ ፕሮሞሽን ሰርተውለት አንድ የራሳቸው የሆነ Facebookም Instagram ብዙዎቹ Instagram አላቸው እንደዚህ በተለይ ሶሻል ፕላትፎርምን ተቀላቅለው ራሳቸውን ቢያሳውቁ እንደዚህ አይነት ዜናዎች ወዲያው ነው ወገባቸውን የሚመቱት ሁለት ቀን ሶስት ቀንም አይቆዩ አንድም ሰው ለሁለት ቀን ሶስት ቀን እንደ ሆነች ወይ ምናምን ከሌ ደውልላት ጌጡ ደውላ አጣራ ሰይፉ ተብሎ እንትን አይልም እሷ ወዲያው ምላሽ ተሰጣለች ያንን ነገር ባየችበት ፍጥነት ከዛ በኋላ ያልቃል ያ ነገር እንትን ይላል ከዛ ደግሞ ስም በማጥፋት ብላ ከሳ እነዛን ሰዎች እንግዲህ ከዛ ከፌስቡክ ፕላትፎርም ላይ ማባረርም ሊሆን ይችላል አስፈላጊ ከሆነ ደግሞ ራሷ ላይ ቤተሰብ ላይ ያመጣውን ጫና ተንተርሳ በክስ ሂደት ደረጃ ራሱ ለማስቀጣት በገንዘብም የማስቀጣት ድረስ መከድ የሚቻልበት አካሄዳልና አሁን ባለፈውም እንግዲህ እግዚአብሔር ይማረው አሁንም ያገገመ እንዳለ ሰምተናል አርቲስት አበበ ተካ ሱም እንደዚሁ ህይወቱ አለፈ ብለው እንደዚሁ አደናግጠው ነበር ሰውንና ወዲያው ይሁኔ በላይ ወጥቶ ነው አይ ምንም ነገር አልሆነም እንደውም ከለተለት የተለወጠ የተሻሻለ ያገገመ ነው ያለው ብሏልና እንደዚህ የሚሰሩትን ሰዎች አከርካሪያቸው መምታት የሚቻለው ወዲያው በተለይ ደግሞ ራሳቸው አርቲስቶቹ ስማቸው የሚጠፋው ሰዎች በደንብ የተደራጀ የፌስቡክ ፕላትፎርም ሲኖራቸው ነው ያም ደግሞ አንዱ የቢዝነስ ስትራቴጂ ነው እንግዲህ እነዚህ ሰዎች አርቲስቶች ናቸው ለህዝብ ነው እንትናቸው ለህዝብ ጥበባቸውን ለህዝብ የሚሸጡ ሰዎች ናቸው ለህዝብ ጥበቡን የሚሸጥ ሰው ደግሞ ትልቅ ሱቅ ያስፈልጋል ያ ሱቅ እንደዚህ እነዚህ የማህበራዊ ሚዲያ ሊሆን ይችላል ቦታ ላይ ሊኖር ይገባል በተለይ ማህበራዊ ሚዲያ አንድ ትልቅ ሱቅ ማለት ነው ለነዚህ አርቲስቶች ማለት ነው ጥበባቸውን ለህዝብ የሚሸጡበት አዲስ ፊልም ሲወጣ አዲስ ነገሮች ሲወጡ እና በነሱም በኩል ስላለው ነገሮች በነሱ በኩል ስለሚመጡ አዳዲስ ነገሮች እንዴት ዋላችሁ ሊሆን ይችላል አድናቂዎቻቸውን ብዙ ነገሮች ስላሉ ማለት ነውና በዛም መልክም መታሰብ አለበት ግን ሆነም ቀረ አምሮ የታወከ ሰው ካልሆነ በስተቀር ዝም ብሎ ከመሬት ተነስቶ ሰውን ሞተ የሚል ጤነኛ ሰው ያለ አይመስለንም ወይ ደግሞ ትልቅ ጠላት መሆን አለበት በተረፈ ግን ዝም ብለው እነዚህ ላይክ እና ሼር የሚለውን ለመቀበል ያዳግተናል እነቱን ለመናገር ለምን አንድ የዋሸ ሰው ከዛ በኋላ ድራሹ ነው የሚጠፋው እንደዋሸ ስለታወቀ ማንንም ዞር ብሎ ማያየው ይል ብቻ ይሄን ለማለት ነው አርቲስት ሄለን ሰላም ነች ምንም አልሆነችም አበበ ተካም ሰምታችሁ ከሆነ እንግዲህ ያው ደህና መሆኑን ሰምታችሁ ሊሆን ይችላል ያልሰማችሁም ካላችሁ ሰላም ነው አበበ ተካ እንደውም አበበ ተካም በተመለከተ ባለፈው የሰራ ነው አንድ ቪዲዮ ነበርና እሱ ጥሩ ማሰባሰቢያ ጎፈንድሚ እንዲደረግለትና ያለበትን ሁኔታ ነበር የነገርናችሁ በዛ መሰረት በደንብ ነው ቪዲዮ የታየውና የሱን ቪዲዮ ያያችሁ ሁሉ ሰዎች ከዛ ቪዲዮ ካገኘነው አንዳንድ እንትኖች ለየት ያለ ነገር ለማድረግ ስላሰበን አሁን በቅርቡ ምናወጣው አንድ ሌላ ዜና አለ ተከታተሉን በእያንዳንዳችሁ ስም ለአበበ ተካ ልናበረክትለት ያሰብነው አንድ ነገር አለ ያም ጊዜው ሲመጣ እናሳውቃችሁና ያንንም ቪዲዮ ሰርተን የምናደርገው ነገር እናሳያለን እስከዛው ድረስ ሁላችሁም ሰላም ሁኑ ሰላም ቆዩ ከሐሰት ዜና ራሳችሁን ጠብቁ አስቸጋሪ ጊዜ ነው በተቻለ መጠን እነዚህ ዋና ዋና የሚባሉ ሚዲያዎችን ለመከታተል ሞክሩ እኛም በቻል ነው ጥረት
ትክክለኛ ዜናዎችን ለማቅረብ እንሞክራለን። ሁሌ ስለምታደምጡን እናመሰግናለን። ሰላም ሁኑ። EthioInfo Media የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወንናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።